ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የወጥ ቅቤ አነጣጠር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ለተጨማሪ የቅቤ አነጣጠር ከላይ ያለችዋን የአይዋ ምልክት በመጫን ለክትፎና ለቁርስ ምግብ የሚሆነውን የቅቤ አነጣጠር ታገኙታላችሁ የወጡን ቅቤ ለማንጠር የሚያስፈልገን 2 ኪሎ ወይም 5 ፓውንድ ጨው የሌለው ቅቤ ኮሰረት ኮራሪማ ሽንኩርት ዝንጅብል አብሽና እርድ ናቸው ቅቤውን ካንድ ቀን በፊት በዚህ መልኩ በኮሰረት አሽቼና አንጉሬ አሳድሬዋለሁ አንጉሬ ያዘጋጀውትን ቅቤ ምድጃ ላይ አደርግና እሳቱን ቀነስ አድርጌ አቀልጣለሁ ቅቤው እንደዚህ የቀለጠልኝ ያለ ያዘጋጀውትን ሽንኩርቱን ዝንጅብሉን ኮሰረቱን ቅቤው በኮሰረት የታሸ ስለሆነ ብዙ ኮሰረት አላስገባም ከዛም አብሹን አስገባለሁ አብሹም ታምሶ የተፈጨ ነው እንዲሁም ኮራሪማውም ልክ እንዳብሹ ታምሶ የተፈጨ ነው በመጨረሻ ምርዱን አስገባና አዋህዳቸዋለሁ ቅቤውን በመናነጥርበት ሰዓት ሽንኩርቱንና ዝንጅብሉን ካልፈለግን እነሱን አስወጥተን በተቀሩት ማንጠር እንችላለን እንደየፍላጎታችን ማድረግ እንችላለን ይሄ ለወጥ ስለሆነ ሽንኩርቱም ዝንጅብሉም ቢገባ ችግር የለውም ቅቤው ከላይ ያለውን አረፋውን ጭርስ አድርጎ በስል ስኪል ድረስ እሳታችንን እንደቀነስነው እናበስለዋለን ለክትፎና ለቁርስ ምግቦች የሚሆኑትን ቅቤው ስናነጥር ሽንኩርት ዝንጅብልና አብሹን አናስገባም በኮራሪማና በኮሰረት ብቻ ነው እናነጥረው ቅቤውን አንዳንድ ቦታ አብሹም ይገባል ከፈለጋችሁ አብሹንም ማስገባት ይቻላል ቅቤው ልክ እንደዚህ ትክትክ ብሎ አረፋውን እየጨረሰ ያለ እሳታችንን በደንብ ቀንሰን እናበስለዋለን ቅቤው ልክ እንደዚህ አረፋውን ጨርስ አድርጎ ብስል ካለልን በኋላ እሳቱን እናጠፋና ቅመሞቹ ወደ ታች ዝቅጥ እስኪሉ ወይም ደግሞ ስክን እስኪሉልን ድረስ እናቀዘቅዘዋለን وانفيتو دقيق يالو تنقماموچ እንዳያሳልፈብን ፔፐር ታወል ወይም ንጹህ ጨርቅ በወንፊቱ ላይ እናደርግና ቅቤውን እናጠለዋለን ቅቤው ሲቀዘቅዝ ይሄን ይመስላል ፍርፍር ያለና ምርጥን የሆነው ለተጨማሪ የቅቤ አነጣጠር ከላይ ያለችዋን የአይዋን ምልክት በመጫን ለክትፎና ለቁርስ ምግብ የሚሆነውን የቅቤ አነጣጠር ታገኙታላችሁ ይሄን ይመስላል ምርጥ የወጥ ቅቤ አነጣጠር እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ